بسم الاب والولد والمنفس القدس احد واملاك امين عند املاك بهنا باب بولد بمنفس القدس املي اسرا عند بزيشكن مربات يميبال اگر سوچ يونو قدسان يوحنسنا يا ابات وندم لج سمعون بسمايتنت عرفون እዚህ ቅዱስ ዮሐንስ እናቱን መካ ነበረች አባቱም ልጅን ይሰጠው ዘንድ ክብር ይግባውና እግዚአብሔርን ይለምነው ነበር ከዚህም በኋላ ልጁን በሕይወቱ ዘመን ሁሉ ለእግዚአብሔር አገልጋይ ሊያደርገው ተሳለ መጥምቁ ቅዱስ ዮሐንስም እግዚአብሔር ልጅን እንደሚሰጠው በራእይ ተገልጦ ነገረው ይህን ቅዱስን በወለደው ጊዜ ዮሐንስ ብሎ ጠራው በመጥምቁ ዮሐንስም ስም ቤተ ክርስቲያን ሰራ ከዚህ በኋላ አድጎ 12 ዓመት በሆነው ጊዜ አባቱ የበጎች እረኛ አደረገው ምሳውንም ለእረኞችና ለመንገደኞች ሁሉ ጊዜ ይሰጥ ነበር እሱ ግን እስከ ምሽት ይጾም ነበር አባቱም ይህን ነገር በሰማ ጊዜ ስለዚህ ሊያረጋግጥ ወዶ እርሱ ሄደ አባቱንም ባየው ጊዜ ዮሐንስ ፈርቶ ሊሸሽ ወደደ አባቱም የዛሬ ምሳህን አሳየኛለው ብላቴናውም ታይዘንድ ግባለው ወደ መጠለያውም በገባ ጊዜ አገልግሉን ትኩስ እንጀራን ተመልቶ አገኘው እጅግም አደነቀ ከልጃቸው የሆነውንም ለሚስቱ ነገራት ከዚያችም ቀን ጀምሮ የእግዚአብሔር ጸጋ እንዳደረችበት አወቁ የቤተ ክርስቲያንን ትምህርት እንዲማርም አደረጉት በጎቹንም የሚጠብቅ እረኛ እንዲሆንም አልተውትም ከዚህም በኋላ አባቱ ሊያጋባው ወደደ እርሱ ግን ይህን አልወደደም 18 ዓመትም በሆነውም ጊዜ ቅስና ተሾመ ያባቱ የወንድም ልጅ ሆነ ስሙንም በጎቹን ትቶ መጥቶ የእሱ ደቀ መዝሙር ሆነ እርሱ ስለ ታምራቱ የተናገረ ነው እግዚአብሔር በጆቹ ላይ ድንቆችንና ታምራቶችን ገልጧልና ደዌ ያለባቸውንም ሁሉ ያመጣቸው ነበር እርሱም በዘይቱ ላይ ጸልይና ይቀባቸው ነበር ወዲያውኑም ከደዌያቸው ይድኑ ነበር እርሱም ወደ እርሱ የሚመጡትን ከኃጢአት ይርቁ ዘንድ ያስተምራቸው ነበር ይመክራቸውና ይገስጻቸውም ነበር ታምራቱም የማይቆጠር ብዙ ነው ከታምራቱም አንዱ ይህ ነው በአንዲት ዕለት አንድ የንጉስ ጭፍራ አንዲት መበለት የተሸከመችውን ገብስ ቀምሶ ለፈረሱ አበላት ያችም መበለት በዚህ ቅዱስ ዘንድ ከሰሰችው ቅዱስ ዮሐንስም ረገመው ያን ጊዜም ፈረሱ ሞተች ዳግመኛም የንጉሴ ጭፍራ አለቃ ግብር ሊሰበስብ መጣ አንድ አይኑ የታወረች አንድ አገልጋይም ነበረው ከእርሱም ተባርኮ ወዲያውኑም የታወረች አይኑ ተገለጠችለት በእርሷም ደህና አድርጎ አየ ይህም ቅዱስ የሰዎችን ስራቸውን በግልጽ ያይ ነበር ስለ ኃጢአታቸውም ንስሐ ይገቡ ዘንድ ይገስጻቸው ነበር ዜናውም በንጉስ ማርያኖስ ዘንድ ተሰማ ለእርሱም አንዲት ሴት ልጅ ብቻ ነበረችው ወደ ሆዷም ከይሲ ገብቶ ለሞት ተቃረበች ከዚህም በኋላ ያድኗት ዘንድ ገንዘቡን ለባለመድኃኒቶች ሰጠ ነገር ግን አልተቻላቸውም ከዚህም በኋላ የጭፍራ አለቃው የባሪያውን አይን እንዳዳነ የቅዱስ ዮሐንስን ዜና ነገረው ንጉሱም ጭፍራ ልኮ ወደ እርሱ ሊያስመጣ ወደደ ቅዱስ ዮሐንስም በመንፈስ አወቀ እርሱ ግን የመንገዱን ድካምና ባህሩን ይፈራ ነበር ያን ጊዜም ደመና መጥቃ ነጥቃው ስር መላስ ከሚባል አገርም ወደ አንጾኪያ ከተማ አደረሰችው በንጉሱም አልጋ ላይ አቆመችው ንጉሱም ደነገጠ ቅዱስ ዮሐንስም ወደዚህ ወደ አንተ ልታስመጣኝ የተመኘው ምስኪን ሰው ነኝ ብሎ ተነገረው አሁንም ልጅህን አምጣቃለው ልጁንም አመጣ በላዩም በጸለየ ጊዜ ከይሲው ሳያሳምማት ከወዷ ወጣ ንጉሱም ከቤተ መንግስቱ ሰዎች ሁሉ ጋር ከርሱ ተባረከ እጅግም አደነቁ ለሚፈሩት ይህን ጸጋ የሚሰጥ የተመሰገነ እግዚአብሔርንም አመሰገኑት እጅ መንሻውንም ብዙ ገንዘብ አቀረበለት እርሱ ግን ምንም ምን አልወሰደም ንጉሱም በእርሱ ዘንድ ሊያኖረው ወደደ ቅዱሱ ግን አልወደደም ንጉሱም እንዳይሄድበት ቀሚሱን ያዘ ያን ጊዜም ንጉሱ ቀሚሱን እንዳያዘ
ደመናን አስቆሰደው ቀሚሱም ተቆርጦ በንጉስ እጅ ላይ ቀረ ቅዱስ ዮሐንስም በዚያ ሰዓት ወደ ሀገሩ ደረሰ ንጉሱም ቤተክርስቲያን ሰርቶ የቀሚሱን ቁራጭ በውስጡ አኖረ ቤተክርስቲያኒቱም እስከዛሬ ድረስ የፊቃር ቤተክርስቲያን ተባለች የቁርባን ቅዳሴ በሚቀደስ ጊዜም ክቡር ደሙን ቅዱስ ስጋውን መቀበል የሚገባቸውንና የማይገባቸውን ጻድቃንንና ኃጥአንን ያያቸዋል። ከሃዲው ዲዮቅልጥያኖስ የጣዖትን አምልኮ ባቆመ ጊዜ ለአባቱ ወንድም ልጅ ለስምዖንም ይህን አስረድቶት ወደ እስክንድሪያ ከተማ ሄዱ። በመኮንኑ ፊትም ቁመው ክብር ይግባውና በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ። ጽኑ የሆነ ስቃይንም አሰቃያቸው። ከዚህም በኋላ ራሶቻቸውን በሰይፍ አስቆረጣቸው የሰማዕትነት አክሊልንም ተቀበሉ ከስጋቸውም ድንቆችና ታምራት ተገለጡ ለበሽተኞችም ታላቅ ፈውስ ተገኘ እግዚአብሔርም ምስጋና ይሁን እኛንም በቅዱሳን ሰማዕታት ጸሎት ይማረን በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር አሜን ሰላም ለዮሐንስ ንጹህ ማበሳ ምስለ ስምዖን በስም ለመንግስተ ሰማያት አሰሳ ደመና ተጽኖ አምሳለ እንስሳ አውፃ ከይሴ ለሁለተ ንጉስ ምከርሳ ወላይ ነገብ እውርት በዴሁ ፈውሳ ዳግመኛም በዚህች ቀን በአስቄስ ገዳም የነበረ ቅዱስ አባት ኢሳይያስ መታሰቢያው ነው። በረከቱን ከኛ ጋር ትኑር ለዘላለም አሜን። ሰላም ለከ ኢሳይያስ ቀሲስ ወግሁስ ባታዊ ዘደብረ መቃርስ ከመአይማይከ ዘልፈ በመስዋዕተ ስብሐት አዲስ አጎይ ከየ በመንፈስ ቅዱስ እስመ ለሐጽ ተብለ መስዋዕቱ ርኩስ ዳግመኛም በዚህች ቀን ለአባቶች ሊቃነ ጳጳሳት 78ኛ የሆነ የእስክንድርያ ሀገር ሊቀ ጳጳሳት ቅዱስ አባት አባ ገብርኤል አረፈ። የዚህ ቅዱስ ወላጆች በእግዚአብሔር ሕግ የጠኑ ደጋጎች ፈቃዱንና ትእዛዙንም የሚፈጽሙ ነበሩ። ይህንንም ቅዱስ በወለዱት ጊዜ በፈሪያ እግዚአብሔር አሳደጉት። በአንዲት ዕለትም ቅዱሳን መነኮሳት ወደ እርሱ መጡ። ከውስጣቸውም መልካም ገድል ያለው አንድ አረጋዊ ነበረ። እርሱም ብዙዎች ኤጲስቆጶሳት ሕፃኑን ከበው እጃቸውን እንደሚጭኑበት እንደሚባርኩትና ይሁን ይሁን ይገባዋል እንደሚሉ ራእይን አየ። ሽማግሌውም ይህን ራእይ ባየ ጊዜ ሕፃኑ ታላቅ እንደሚሆን አሰበ። ለአባቱም ይህን ሕፃን አስተማረው። ለብዙዎች ሕዝቦችም አለቃ ይሆን ዘንድ አለውና አለው። አባቱም ሰምቶ እግዚአብሔርን አመሰገነው። ከዚህ ሕፃን ምን ይደረግ ይሆን አለ። ሕፃኑ 2 ዓመት በሆነው ጊዜም ክብር ይግባውና በጌታችን ፈቃድ አባቱ አረፈ። ብህና በሚባል አገርም ገድሉ የተደነቀ የቤተ ክርስቲያን መጻሕፍትንም ብሉያትንና አዲሳትንም የሚያውቅ የእናቱ ወንድም ስሙ ጴጥሮስ የሚባል ኤጲስቆጶስ ነበረ። ሕፃኑንም ወስዶ አስተማረው። ከተሰጠውም ጸጋና ከእውቀቱ የተነሳ ያዩት ሁሉ ያደንቁ ነበር። ዲቁናም ተሾመ። 12 ዓመትም በሆነው ጊዜ የምንኩስና ልብስን ሊለብስ ወደደ። ይህንም ኃላፊውን ዓለም ናቀ። ኤጲስቆጶሱ አባ ጴጥሮስም በገድል ተጸምዶ ለሚኖር ለቀሲስ አባ ጴጥሮስ ሰጠው። እርሱም በጥቂት ቀኖች የምንኩስናን ገድል አስተማረው። ከእርሱም ብዙ ትሩፋቶች ታዩ። ከዚህም በኋላ መምህሩ ቀሲስ አባ ጴጥሮስ ባረፈ ጊዜ ከዚያ ተነስቶ ወደ አባ እንጦንስ ገዳም ሄደ። በዚያም በጾምና በጸሎት በስግደት በመጥካት እየተጋደለ ያለማቋረጥ ብዙ ዘመናትን ኖረ። ከዚህም በኋላ ወደ አስቄጥስ ገዳም ወደ አባ መቃርስ ደብር ሄደ። በደብረ ማርስ ባለች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያንም አበምኔት አደረጉት። ሕንፃዋንም አደሰ። ከዚህም በኋላ ወደ ኢየሩሳሌም ሄዶ ከቅዱሳት መካናት ተባረከ። ከዚያም በቅድስት ትንሣኤ በተሰየመች ቤተ ክርስቲያን በጳጳሱ በአባ ሚካኤል እጅ ቅስና ተሾመ። ከዚያም ወደ ምስር አገር ተመልሶ
በማልቃ ባለች በእመቤታችን በቅድስት ድንግል ማርያም ቤተ ክርስቲያን ቅዱሳት መጻሕፍትን እየጻፈ ተቀመጠ። በዚያም ወራት ሊቀ ጳጳሳቱ አባ ቄርሎስ አረፈ። የወንጌላዊ የቅዱስ ማርቆስ መንበርም ያለ ሊቀ ጳጳሳት ነበር። ስለዚህም ኤጲስቆጶሳት፣ የሀገር ሽማግሌዎችና ሕዝብ ሁሉ ተሰብስበው ይሾሙት ዘንድ በአንድ ምክር ተስማሙ። ሰይጣን ግን ክፉዎች ሰዎችን አነሳስቶ ተቃወሙት፣ ሹመቱንም አልፈቀዱም። ነገር ግን መንፈሳዊ አባት የነበረውን የከሊል ልጅ አባ አትናቴዎስን ሹሙት። እርሱም መንጋውን በበጎ አጠባበቅ ጠበቀ። እሱም ባረፈ ጊዜ ኤጲስቆጶሳትና የሕዝብ አለቆች ዳግመኛ ተሰበሰቡና በእጃቸው ጽፈው አባ ገብርኤል እንዲሾም ፈቀዱ። ሁለተኛም በሕዝቡ መካከል ሁከት ተነሳ። ከሌሎችም ጋር ዕጣ ያጣጥሉ ዘንድ ተስማሙ። ስሞቻቸውንም ጽፈው በመንበሩ ላይ አኖሩ። በላዩም እየጸለዩና እየቀደሱ ሦስት ቀኖች ሰነበቱ። ከዚህም በኋላ ታናሽ ብላቴና አምጥተው በውስጡ የአባ ዮሐንስ ስም ያለበትን ክርታስ አወጣላቸው። ያም አባ ዮሐንስ ተሾመ። ይህን አባ ገብርኤልን ግን ለማዕልቃ ቤተ ክርስቲያን ተከራካሪ አድርገው ሾሙት። በዚያ ወራትም በግብፅ ቤተ ክርስቲያን ላይ ችግር ሆኖ ነበር። ይህ አባ ገብርኤልም ወደ አባ እንጦንስ ገዳም ሄዶ በጾምና በጸሎት በስግደትም በቀንና በሌሊትም ሲጋደል ኖረ። ከቅዱሳን መነኮሳትም ብዙዎች መልካም ራእይን አዩለት። ከእርሳቸው በእስክንድሪያ ከተማ የሊቀ ጳጳሳት ልብስን እንደሚያለብሱት ብዙዎች ከአሕዛብ የተመለሱ ክርስቲያኖችም እንደሚያጅቡት ያየ አለ። ደግሞም ይሾምባት ዘንድ ወደ አስቄጥስ ወደ አባ መቃርስ ገዳምም ሲሄድ ያየለት አለ። ቁጥር የሌላቸውንም መክፈቻዎችን ሲቀበል ያዩ አሉ። ከገዳሙም ሊወርድ ብዙ ጊዜ ይሻ ነበር፣ ነገር ግን አልተቻለውም። እዚህም በኋላ አባ እንጦንስ በራእይ ተገልጦ እንዲህ አለው፣ ያለ እግዚአብሔር ፍቃድ ከዚህ ገዳም ትወርድ ዘንድ እኔ አልፈቅድም፣ ጊዜው ሳይደርስ አትውረድ አለው። ከሦስት ዓመት በኋላም አንዱ አረጋዊ የከበረ መልአክ እንግዲህስ አባ ገብርኤልን ወስደው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙታል እያለ እንደሚያነጋግረው ራእይን አየ። በዚያችም ቀን የሀገር እንጣፊ መኮንን መጣ። ከእርሱም ጋር ብዙዎች መሳፍንቶች ነበሩ። አባ ገብርኤልን አምጥተው በእስክንድሪያ ከተማ ሊቀ ጵጵስና ይሾሙት ዘንድ የሚያዝ የንጉሥ ደብዳቤም ከእርሱ ጋር ነበረ። ከዚህም በኋላ ያለ ፈቃድ ወስደው በወንጌላዊው በማርቆስ መንበር ላይ ሊቀ ጵጵስና ሾሙት። በዚያችም ቀን እርሱ ለኢየሩሳሌም አንድ ጳጳስና ሌሎችንም ኤጲስቆጶሳት ቀሳውስትንና ዲያቆናትንም ሾመ። ከዚህም በኋላ ሦስት ጊዜ ሜሮን አከበረ፣ ባረከም። እንደዚህም አድርጎ አንድ ዓመት ከአንድ ወር ኖረ። በዚያን ጊዜም አባ እንጦንስ ተገልጦ እንዲህ አለው፣ እነሆ ዕረፍት ቀርቧል። ከአስራ ስምንት ወሮች በኋላ ወደ እግዚአብሔር ትሄዳለህ፣ የዘላለም ሕይወትንም ትወርሳለህ። ከዚህም በኋላ በክርስቲያን ወገኖች ላይ ታላቅ መከራ ሆነ። ይህም አባት ወገኖቹን ያድን ዘንድ ወደ ጌታችን ለመነ። ክብር ይግባውና ጌታችንም ልመናውን ተቀብሎ ሕዝቡን ይቅር አለ። ከዚህም በኋላ ሊቀ ጳጳሳቱ ከመንበረ ሲመቱ ወጥቶ በምስር አገር ዓመት ሙሉ ተሰወረ። ከአንድ ምዕመን በቀርም ማንም አላወቀበትም። በቀንና በሌሊት በገድል ከመቀጥቀጡም የተነሳም መልኩ ተለወጠ፣ ስጋውም ደረቀ። ከዚህም በኋላ እግዚአብሔር እርሱን ለሚፈራው ለአንድ ምዕመን ስራውን ገለጠ። እርሱም ከዚያ ቦታ አውጥቶ በሐዋርያት ቤተ ክርስቲያን አስቀመጠው። በጸሎትና በቅዳሴም እያገለገለ ኖረ። ድሆችንም ይጎበኛቸው ነበር፣ የሚሹትንም ይሰጣቸው ነበር። ወደ እርሱ የሚመጡትንም ሕዝቦች ያስተምራቸውና ያጽናናቸው ነበር። በአንዲት ዕለትም ሊቀ ጳጳሳት አባ አትናቴዎስ በግልጽ ታየው፣ እንዲህም አለው፣ ስለዚህ ፈጽሞ አትዘን። ከዚህ ብዙ ድካምና መከራ እግዚአብሔር ያሳርፈሃልና፣ እነሆ ምድራዊ ኑሮህን የሚፈጽም ደዌ በአንተ ላይ ይመጣል። ነገር ግን ደስ ይበልህ፣ ታላቅ የሆነ የእግዚአብሔርንም ጸጋ ተቀብለሃልና የዘላለም ሕይወትንና የማያልቅ ተድላ ደስታንም ትወርሳለህና አለው። በዚያን ጊዜም በሚያስጨንቅ ደዌ ታሞ እየተጨነቀ ኖረ። ስለ ነፍሱም መውጣትና በእግዚአብሔር ፊት ስለመቆሙ ይፈራና ይደነግጥ ነበር። የእመቤታችን የቅድስት ድንግል ማርያም ስዕልም በዚያ ነበረ። ወደ እርሷም አዘውትሮ ይማልድ ነበረ።
እዚያን ጊዜም ክብር ይግባውና ራሱ እግዚአብሔር በብሩህ ገጽ ተገለጸለት። መንግሥተ ሰማያትንም አግኝተሃልና ደስ ይበልህ እንጂ አትፍራ፣ እስከ ሦስት ቀንም ከዚህ ከኃላፊው ዓለም ትወጣለህ በማለት አረጋጋው። ይህንንም ብሎ ከእርሱ ተሰወረ። በሦስተኛውም ቀን በሰላም አረፈ። በቅዱስ ማርቆስ ቤተ ክርስቲያንም በታላቅ ክብር ተከበረ። እግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለከ ብእሲ መስተጋድል ሊቀ ጳጳሳት ገብርኤል አማደንገጸከ ሞት በሰዓተ ሰል ሰማይከ ቃሎ ምስላ ለወልደ ማርያም ድንግል መንግሥተ ሰማያ ነሳይከ ኢትፍራ ዘይብ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 በዚች ቀን የከበረ መልአክ የመላእክት አለቃ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚችም ቀን ስሪያቆስ ከሚባል አገር አባሆር በሰማዕትነት አረፈ። እግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከቷ አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዘአቅረብኩ ማሌተ ዘኪራ ይላፈ ለተጸምዱከ ዘልፈ ለላነብብ ትበከ ዘንዴተ መጽሐፈ እንተረሰይ ከዚዮ ጸሪቀ መለት ኩፈ ምላቡ ላን ዘተርፈ ነቢያት፣ ቅዱሳን፣ ሐዋርያት፣ ሰባኪያን፣ ሰማዕታት፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራ ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቁ ንዑስ ሕፃን ለዘጻፎ በክርታስ ወለዛ ጻፎ ዘይደርስ ለዛ አንብቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም ማራኪተ ኩሉን ባይስ ክቡረ ማረነ ኢየሱስ ክርስቶስ አቡነ ዘበሰማያት።